ሁለት ቁጥሮችን የሚያወዳድርልን ይሄ ቁጥር ከዚህ ቁጥር ትልቅ ነው፣ ይሄ ቁጥር ከዚህ ቁጥር ትንሽ ነው ብሎ የሚያወዳድርልን ፕሮግራም እንስራ። ፋይል ኒው ኢምፕቲ ፋይል ሴቭ እናድርገው ከመጀመራችን በፊት comparison .cpp ስለዚህ ልክ እንደቀደሙ ምን እናደርጋለን include iostream using namespace standard int main ስለዚህ ሁለት ቁጥሮችን እናወዳድረው ጀስት ቁጥሮቹን ኢንቲጀር ናቸው እንበል x እና y ናቸው እንበል ስለዚህ እነዚህ ሁለት ቁጥሮች one by one ወይም በስፔስ ላይ አይተን እንቀበል ከማን ከዩዘር out enter any two integers ሁለት ቁጥሮችን ስጠኝ አልኩት ከዛስ ሁለቱን ቁጥሮች cin x cin y ብዬ ማድረግ እችላለሁ በቀላሉ cin x y ማለት እችላለሁ ሁለቱ ቁጥሮች ገቡ አሁን ወደ if condition ይላል ይሄ ኮንዲሽናል ፕሮብሌም ነው so if x is less than y if x is less than y out x is the minimum number or x is less than y አለቀ else ካልሆነ y ይበልጣል ማለት ነው እቺን ኮፒ ፔስት አድርገን y is less than x በግሬተር ዛን መጻፍ ይችላል y is greater than x or y is less than x እንደዚህ አድርገን መጻፍ እንችላለን let's run our code ኤረር ይለናል ካራክተር ሲክስ ላይ ደብል ኮቴሽን ነው ይሄ let's run our code enter two integers ለምሳሌ 5 እና 84 እናስገባው 5 is less than 84 done enter two integers ሲለኝ 47 enter 57 47 is less than ይህን ይመስላል እዚህ ጋር return 0 ማለት እንዳነሰ that's it